እኔ የሆነልኝ በጣም ያመኝ ነበር። ብዙ አመትና ወደ 7 አመት ወደ 8 አመት ያክላል በጣም ያመኛል። ሰይጣን በጣም ብዙ ተጫውቶብኛልና አሁን ብዙ አኪም ቤት ሄጄ ብዙ ኩላሊት ነው ይያሉ ብዙ ነገር ሆኛለሁ። ብዙ ነገር ብር አውጥቻለሁ። ብሬንም ጨርሷል። መጨረሻ ላይ ደግሞ የዛሬ 2 አመት ከ8 አመት በኋላ የዛሬ 2 አመት እንትን ነው ብሎ ድጋሚ ኩላሊቱን ሌላ ነገር ቀይሮ እጢ ነው ብሎ እጢ ኦፕሬሽን አረጉኝ። ኦፕሬሽን ሲያረጉኝ ያጢ ያው በፊት ኩላሊት ነው ይያሉ ነበር። ብዙ እንትን ይያልኩ ነበር የኩላሊት ኢንፌክሽን ነው ይያሉ። ብዙ ታክም ያለው ብዙ ልጆች እኔም በጣም ተቸግረን ብዙ ነገር ሆኚ። ከዛ በኋላ ደግሞ እጢ ነው ብሎ እጢ ቀየሩብሻል ብሎ እጢ ያረጉኝ። 2 አመት ነው የዛሬ 2 አመት ነው ያረጉኝ። አሁንም ደግሞ ያ እጢ ካረጉኝ በኋላ ኩላሊቱ ያው ኩላሊት አይደለም ብሎ ነው እጢ ያረጉኝ። እጢ ደግሞ አሁን የማዚያ ላይ ነው ፎሮፌት እዚህ ጋር ያመማችሁ ቦታ ላይ እጃችሁን ጫኑና ጸልዩ ሲል ከዛ እዚህ ጋር ኩላሊቴ በጣም ነው የሚያመኝ። በጣም በቃ ሐኪም ቤትም ድጋሚ አልሄድም ሌላ ቦታ ነው ኦፕሬሽን ያረጉኝ። በፊት ኩላሊት ነው ብሎ ነው ኩላሊት አይደለም ብሎ ድጋሚ እጢ ያረጉኝ። እጢ ነው ብሎ ድጋሚ አልሄድም ብዬ በቃ ጌታ ሆይ አንተ ትችላለህ፣ ይሄ የፎሮፌቴ ነው ካምላክ አንተ ትችላለህ ብዬ እንዲህ በእንትን ማዚያ ላይ ነበርና እጄን እንደዚህ በቴሌቪዥን ጭኜ ስጸልይ አንተ ስጸልይ እንደዚህ ያስኩኝ። ወዳው ነው ያ በጣም ነው መቀመጥ አይሰጠኝም። የደቂቃ በቃ ተሆነ ሰዓት መቀመጥ አልችልም። በጣም ያመኛል። ለማንም አላወራም፣ ለእግዚአብሔር ብቻ ነው ማወራው። ለባለቤቴ እንኳን አላወራም፣ ለልጆቼም አላወራም። በቃ ጌታ ሆይ እኔ ላይ ያመጣው አንተ ምን አንተን አይደለ እንዴ ያመንኩት? እኔን እንዴት ታረጋኛለህ? ሁለተኛ ኦፕሬሽን አልሆንም። ያም ሰይጣን ባለ ጊዜ ተጫውቶብኝ ነው ኦፕሬሽን የሆንኩትና አሁን አልሆንም። አንተን አምኜ እንዴት ብዬ ነበረ ከእግዚአብሔር ጋር መማገተው። አንተ ስጸልይ እንደዚህ አርጌ ጌታ አንተ ትችላለህ እንደዚህ ያረኩት ሳረግ ወዳውኑ በዛ በእንትን ወዳውኑ ነው የዳንኩት። ከስንት አመት በኋላ? ከ8 አመት ሆኖኛል። አረ ክብር ስጡ ለጌታ። ኦፕ ኩላሊት ነው ብሎ ነው ሌላ ደግሞ እጢ ነው አሉ። በኋላ እጢ ነው ብሎ ኩላሊት እያሉ ቆይቶ ከ6 አመት በኋላ ደግሞ ኦፕሬሽን አረጉኝ። ከ2 አመት ላይ 2 አመት ሆኖኛል አሁን። ከዛ ድጋሚ ነው ይሄ ኩላሊቴ ማመም ጀመረኝ እንደ በፊቱ ማለት ነው። ጌታ ሆይ አንተ ትችላለህ፣ እኔ ለማንም አላወራም ለአንተ አወራለሁ አልኩት። እግዚአብሔር እውነትም ስራዬን ሰራልኝ። እግዚአብሔርን አመስግኑልኝ። ክብር ለጌታ ይሁን። አሜን። ደግሞ ሁለተኛ ምስክርነት ማዚያ ላይ ማዚያ ስንት ነው 10 ነው ምናምን ህልም አየሁ። አንተ ጋር መጥቼ በጣም አሞኝ ነበረና ህልም አየሁ። ህልም ሳይ አንቺ አለ አዲስ ልብስ አሮጌ ልብስሽን አውልቂና አዲሱን ላልብስሽ ብለ አዲስ ልብስ አምጥታ በዚህ በመድረክ ላይ አዲስ ልብስ አለበስከኝ። ጌታ ሆይ ይሄን አንተ ታውቃለህ። ደግሞ ቤት አልነበረኝም የ23 ዓመት ቤት ችግር አለብኝ። በክራይ ቤት ነው የምኖረው፣ ልጆች የሚያሳደጉት በመከራ ነው። ቤት ነበረኝ፣ ጨረቃ ቤት ፈርሶብኝ ባለቤት የሰው ሀገር ጠፍቶ ሄደ። አሁንም እዚህ አለ። ከዛ ልጆችን ይዤ 3 ልጆች አለኝ፣ አንድ ሴትና 2 ወንድ አለ። ከዛ እነሱን ይዤ በክራይ ቤት እየተንከራተት ቤት ነበረኝ ፈርሶብኝ፣ ከ20 ዓመት በፊት ፈረሰብኝ። እዚህ አየር መንገድ ላይ ነበረ ሚካኤል ላይ። ከዛ ሲፈርስ በቃ ሜዳ ወደቅ። እሱም ሰው ሀገር በኖ ሄደ። እኔም ደግሞ ልጆችን ይዤ እየተንከራተኩ ስኖር ጌታ ይሄ ቤት ክራይ መቼ ነው? እኔን እንደዚህ አልፈጠርከኝም እንዴ? ያንተ አይደለሁም እንዴ? እያልኩ በጣም አማረር ነበርና ጌታ አሁን በዚህ በአሁን 3 ወር ሆኖኛልና ምን የመሰለ ቤት ሰጠኝ። 500 ካሬ ላይ ቤት ሰራው። ጌታ ስሙ ይባረክ። ነት አመስግኑልኝ ጌታን። በጣም ተባርኬያለሁ። ኢየሱስ ጌታ ነው። አሜን። ልጄ ደግሞ አንተን እዚህ ነው የምታመልክነው እና የሁለተኛ የመጀመሪያ ወንድ ነው ሁለተኛ ሴት ናት። እዚህ አንተ ጋር ነበረ የምታመልከው ሁሌ ተወዳ። እኔም በጣም ነው የምወድ ፎሮፌት፣ እሷ በጣም ትወዳለች። አሁን ቱርክ ነው ያለችው። የ23 ዓመት ልጅ ናት። ከዛ አሁን እዚህ ጋር እንትን ብዬ ሂጂና እዛ መስክሪ፣ እዛ አንቺ ነገር የሚፈታ እዛ ነው ትለኛለች። እኔ ደግሞ ይሄ ህልም ካየሁ በኋላ በቃ ነገሬ ሁሉ ማንም ቲቪ ሲከፈት አንተ ነው መከፍተው። በቃ ጌታ ሆይ በሱ ይተፈውሰ። አሁን ልጄ ደግሞ መንገድ ላይ ነው፣ ወንድ ልጅ አለኝ። ወደ ቱርክ ሄዶ ነበር። ከቱርክ ደግሞ ወደ እንትን ሻገራለሁ። መንገድ ላይ ተይዞ ነው ያለው። አንተ ከጸለይ ይሆናል አምናለሁ። አንተ ቃል አውጣልኝ። ፎቶ አምጥቻለሁ። ዛሬ የምናገረው ቃል ያንቺ ነው። አሜን። የኔ ነው። አሜን። በህልምሽ አየሽው ምንድነው? አሮጌ ልብስ ለብሼ መጥቼ እዚህ በቃ የሆነ እንትን ብዬ ቁጭ ስል ነይ ብለህ ከመድረክ ከሰው መሀል አውጥቶ መድረክ ላይ አቁመኝ አዲስ ልብስ አለበስከኝ። አሮጌን አውልቀ በቃ አሜን፣ አሜን ጌታ፣ አሜን።
አሮጌ ልብስ ለብሰሽ እዚህ መጣሽ? አዎ ሚያምር ልብስ ነው ደሞ ያለበስከኝ። ሚያምር በጣም ሚያምር። ያኛውስ አሮጌውስ? ያ አሮጌ ዝም ብሎ ልብስ በቃ ሚያምር ነው። ይሄ ያንቺ አይመጥንሽም ብለ እንዲያው ልቀ አዲስ ልብስ አለበስከኝ። ሙሉ ልብስ። አሜን። አሜን። አንድ ቀን ያገለገልኩ አንድ ጥበቃ ምን አለኝ? በህልሜ አዲስ ቱታ አምጥተ በል ይሄንን የለበስከውን አውልቅ ብለህ አለበስከኛል። ጥበቃን ከዛ እርግጠኛ ነኝ 2 ወር አልቆየም። ከጥበቃነት አንድ ትልቅ ኤንጂኦስ ድራይቨር ሆኖ ገባ። ና እዛው ይጠብቅበት የነበረ ቤተክርስቲያን 35 ቁጥር አቁሞ መግባት ጀመረ። አሁን ልናገርብ ነው። አሮጌ ነገር ከላያችሁ ላይ ወለቀ። አዲሱን ውሰድና ልበስልኝ። አንድ ሰው አዲስ ቤት ውስጥ ገባ። አዲስ መኪና ውስጥ ገባ። አዲስ ስራ ገባ። አሮጌው ነገር ወለቀ ከላያችሁ ላይ ይሁን አለ። በኢየሱስ ስም አተምኩት። ከክራይ ቤት ወደ 500 ካሬ ቤት ጃላጋባስ ሰፊ ግቢ አማራው ሰው ያለ ውልቅ በልና ግባበት። አይ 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 በነገራችን ላይ ያ ልብስ አልብሰኝ መድረክ ላይ ማዚያ ላይ ነው። ማዚያ 10 ነው ስለዚህ አዲስ ልብስ አልብሰኝ በጣም አልቅሽ ያለውና ልጄ ከዛ ደውላ አይዞሽ ታገኛለሽ ችግር የለም ጸልይ ጸሎትሽ አንቺ ይሰራል እኮ ትለኝ ነበርና ከዛ እኔ መቼ ነው እግዚአብሔር የሚያስበኝ 20 አመት ሙሉ በሰው ቤት ተንከራቼ እናንተን አሳደኩ ዛሬም ይሄው ምከፍሎ ማጣው የለኝም ባለቤቴም ሰው ሀገር ተንከራቶ አሁን እዚህ ጋር አለ ሰው ሀገር ተንከራቶ ምንም ሳያገኝ በቃ ባዶ ነው የመጣው ልጆቼን አስተማር ጌታ ስሙ ይባረክ ጌታ አልጣለኝ ምንም ሆኜ ልጆቼ ያው ተምሮ ስራቸውን ጨረሱ እግዚአብሔር ደግሞ መልካም ቦታ ወሰዳቸው እና ይሄ ልብስ አልብሰክ አንድ ወር አልቆየም ቤቱን ሳ ቦታውን ሳገኝ ምንም የለኝም ምንም ሐሳብም የለ ከየት ነው የሚመጣልኝ እኔ ምንም ነገር ሐሳብም የለ ግን ጌታ እንዳለ አሮጌን አልብሶ አዲሱን አለበሰኝ ስሙ ይባረክ ወይ ኢየሱስ ቆይ ሚያዚያ ስንት ላይ ሚያዚያ 10 ነው ህልም ያየሁት ካንተ እሺ ሚያዚያ 10 ግንቦት 10 ሰኔ 10 አሁን ከገባ 2 ተሬ ነው 3 ወር ሳይሞላው 3 ወር ሳይሞላ ምን 3 ወር አልሞላው በቃ አገኘው እግዚአብሔር ምንም ያላሰበኩበት ምንም ያልሆነበት አንጣለው ጌታ ሰጠኝ እና ስሙ ይባረክ ነው ይሁን አለ ሆነ በቃ አሜን ስሜ ካሳሁን ይባላል ከሻሸመኔ ነው የመጣሁት እኔ መጀመሪያ ቀን ነው እዚህ ስመጣ ይሄ ልጄ ነው የመጀመሪያ ልጄ ነው ከአክስቱ ጋር ነው መጥቶ የነበረው የካቲት 2 ቀን ነው እዚህ መጥቶ የነበረው ከ10 ዓመት ጀምሮ እግሩ ላይ ተረከዙ መርገጥ አቅቶት የተላዩ ሐኪሞች አይተውታል 3 ሐኪሞች አይተውት በቃ እንደ ሲቨርስ ዲዚዝ ይባላልና ይሄ ዲዚዝ የሚተወው እድሜው 16 ዓመት እንደዚህ ሲሆን ያደገ ቦል አለች አጥንቱ ተረከዙ ስር እሱ ያደገ ሲመጣ ያንዳንድ ልጆች በፍራክቸር ያድጋል ያ ፍራክቸር መሆኑ ሲረግጠው አጥንቱ ስጋውን እንትን ያደረገ ፔን ይሰማል በጣም ያለቅሳል እና በአካዳሚካሊም ደና ነውና በቃ ልክ ፈተና ሲደርስ አመመኝ ይላል በቃ ሲ ምንድነው ወይ ወጌሻ ምን ያለው አሎ ነው እና የመጨረሻ አንድ የሆነ ስፔሻሊስት አለ ዘ ኦርቶፔዲስ በቃ ይሄ ምንም ሌላም ቦታ ልትሄድ ምንም መፍትሄ የለውምና አሁንም ያሳየው ይሄ ነው አለ በራጅ ላይ አይቶ ማለት ነውና ጥሩ እህት አለችኝ በጌታና እዛ ነው መሄድ ያለበት በቃ እንጸልይ እግዚአብሔር ታምር ያደርጋል እኔም አይቻለሁ በላ መጣች እዚህ ቤት ማለት ነውና የካቲት 2 ቀን ትንቢተ ኢሳይያስ ምዕራፍ 37 ቁጥር 36 ላይ የእግዚአብሔር ነብይ ወጣና ህዝቡን ማዳናቸው ይላል ሲሰብክ በነበረበት ተነስተይድ በቃ ወጥቷል ተመቷል ያንተ ነገር ሁሉ ተስተካክሏል ሂድ ስትለው ያነከሰ ነው የመጣው ከዛ እና ፈተና ሲጨርስ ድረስ በጣም ፔንፉል ያለቀ በጣም ፔኑ ባሰበት በቃ ብርድ ልብስ ምናምን ሲነካ አንሶላው ሁሉ መንካት ያቅቷል ጫማ በቃ ሆል የሆነ ጫማ ታረግለትና እድሜው እስኪጠርስ ድረስ መጠበቅ ነው ሌላ መፍትሄ ምንም የለውም ተባለና በጣም አዝን ነበር እዚ መጥቶ ረግጦ በቃ እየተጫወተ መጣና ጌታና መስክኖልኝ አሁን ምንም አመው አረ ሩጫ ይሮጣ ሩጫ እስቲ ለሱ ለልጅ ለሱ እስቲልኝ ማን ነው ስምህ ናምሩድ ናምሩድ
ራራራ እንዴት ነበር የሚያረግን? አምሩዲ ያስነክሰኛል፣ መርገጥ አልችልም። ከዛ እዚህ መጣ። ስትመጣ ምን ተሰማ? ደስታ፣ ደስ ደስ እያለ። ከዛ ስትሄድ እንዴት ሆንክ? ደህና ነኝ። አሁን ምንም አያመኝ። ከዛ በኋላ አሞህ አያውቅም? አያውቅም። ኳስ ትጫወታለህ? አዎ። በደንብ እየተጫወትክ ነው? አዎ። አረ ክብር ለጌታ። ምን ያህል ጊዜ ነው የተሰቃየው? 3 አመት ያክል። በቃ ኦልሞስት ከ9 አመት ጀመረው በቃ ህመሙ ማለት ነውና፣ አሁን ግን እዚህ 4ኛ ክፍል ላይ ተማሪ ነው። በጣም ህመም ሆኖት በቃ ማንከስ ጀመረ። ወደዚህ ሲመጣ እያነከሰ ነው የመጣው። ጫማዎች ቢቀያየርለትም መሆን አልቻለም እና 2 አመት ተሰቃይቷል። ወደዚህ እንድትመጣ አረገች ማለት እህቴ ሀምል ማል ትባላለች። እሷ ነች እዛ ልጆ ሊዳለች። አዎ፣ እዛም እዚህ መጣ። እሷ ነች እዚህ ከእሱ ጋር አብሮ እንትን ያሉት። እኔ ለምስክርነት ዛሬ መምጣት አለብኝ ብዬ ይዤው መጣሁ። ክብር ለጌታ ይሁን። አሜን። እንኳን ጌታ ደረሰላችሁ። ክብር አምጡ ለኢየሱስ። ተባረክ።